Abraham,
በዚህ በምስካና ውስጥ ሆኖ ልብ በሉት ይላል እንዴ ነው የሚለው ለእግዚአብሔር ክብር እየሰጣ ይላል የሰጣውን የተስፋ ቃል ሊፈጽምለት እንደሚችል አጥቆ እየተረዳ በምንድነው አጥቆ እየተረዳ ያለው ለእግዚአብሔር ክብር በመስጠት ለእግዚአብሔር በመስጠት ምን ያደረገ ይላል ሳራን ይኸውልሽ እድሜ ሸባል የሬምድ ሞቷል ሰውነት አይደለም ይላል ግን የኔ ሰውነት ሙት አይደለም ያቺ ማጸት ሙት አይደለም ብሎ ምን እናደርግ ይላል በዚህ ማንነት ውስጥ ሆኖ እግዚአብሔርን ያመሰግናል በጣም የሚገርም ነው ከዛ በኋላ ይሄንን ያደረገ ነያመስግኒ ምክንያቱም በምስጋና ውስጥ የማይታየው ዓለም ውስጥ ያለው ጂሳት ወደ ጋድ ዓለም ሊመጣ ስለሆነ ኑሯችን ሳቅ ይሁን ስለሆነ ሀዘን አይገባም እድሜ ይሏል ነገር ይሏል ብለሽ ልታስኝ አይገባም ምን ልትይ ነው የሚገባው ልስቂ ነው የሚገባው ያለ ምን ያደርግ ነበረ ያመሰግን ነበረ ሳራና አብርሃም ሲያዝኑ ይስሐቅን አግኝተው ተጽናኑ ሳቅ በሳቅ አንተ አደረካቸው የመቶ ዓመት ሀዘን ተዋቸው ትትማርጎ ተዋቸው ሃሌሉያ ምን ሲሉ በምስጋና ውስጥ ሆነው ሲሉ በዛ ውስጥ የማይታገር ውስጥ ያለው ይስሐቅ ያ የተስፋ ቃሉ ይስሐቅ ወደ ካል ዓለም ሊመጣ ቸኮለ እንጂ ወይኔ እግዚአብሔር አንተን ተከትዬ መቶ ዓመት ሙሉ ሆናላችሁ ያመነ ሶስት ሰው አሜን ይባላል ወደ እግዚአብሔር ይሆነ ስለዚህ በጌታ በኢየሱስም በአመታት በዛት የተያዘብሽ ነገር የተያዘብህ ነገር ከምስጋና የተነሳ እግዚአብሔር አሁን ለቆታለ ፈጽሞ ተስፋ የለውም ከዚህ በኋላ ሞቷል አድጓል አይሆንም ያልሽ ነገር እግዚአብሔር ይሆናል ይላል አይቻልም ያልከው ነገር የሰማይ አምላክ ይቻላል ይላል ኢየሱስ ክርስቶስ ጌታ ነው ለእግዚአብሔር ክብር ለልጣን ይቻላል መጨረሻ አምስተኛው ተናግሬ ጨርሳለሁ መጨረሻ አምስተኛ ይሄ የምስጋና ኃይ እነሆ ታድሶን ያመጣል መለኮታዊ ታድሶ ወደ ህይወታችን ቢመጣ የሚያደርገው የምስጋና ኃይ በእኔና በእናንተ ውስጥ መስራት ከጀመረ ብቻ ነው አመስጋኞች ከሆንን የታድሶ መንፈስ ወደኛ መምጣት ይጀምራል መጽሐፍ ቅዱሳችን በዕንባቆም ምዕራፍ 3 ከቁጥር 17 ጀምሮ ሲናገር እንደዚህ ብሎ ይናገራል የመከራዬን ቀን ዝም ብዬ እጠብቃለሁ ይላል ምንም እንኳን በለስ ባታፈራ የወይራ ማን ነው ወይንም ፍሬውን ባይሰጡ እርሾች መብልን ባይሰጡ ከብቶች ከጋጣ ቢታጡ በጎች ከበረት ቢጠፉ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክም ሐሴት አደርጋለሁ ጌታ አምላኬ ኃይል ነው እግሮችን እንደኋላ ግን ያጠነክራል በከፍታ ላይ ምን ይለኛል ያስኬደኛል ልብ በሉ እኔ ግን በማንም ደስ አይለኝ በማለት ይለኛል በእግዚአብሔር ደስ ይለኛል በመድኃኒቴ አምላክም ሐሴትን አደርጋለሁ ከዛ ጌታ አምላኬ ራሱ ኃይሌ ይሆነኛል እግሮችን እንደ ኋላ እግር ምን ያደርጋል ያጠነክራቸዋል በየት ያስኬደኛል በከፍታ ላይ ያስኬደኛል ካለሁበት ሸለቆ ካለሁበት ጉድጓድ ካለሁበት ተጽዕኖ ማን ያወጣኛል ምስጋና ምን ያደርገኛል ደስ ይለኛል ሐሴት አደርጋለሁ በለስ ባታፈሪ የራስሽ ጉዳይ እነሆ ወይን ፍሬ ባሰጡ የራሳችሁ ጉዳይ የወይራ ስራ ቢጎሉ የራሳችሁ ጉዳይ እነሆ እሾህ መብል ባሰጡ የራሳችሁ ጉዳይ በጎች ከጋጣ ብትጠጡ የራሳችሁ ጉዳይ ከብቶች ከበረት ብትጠፉ የራሳችሁ ጉዳይ በእናንተ አልጨቃጨቅም አቴንሽን እናንተ ላይ አይሆንም አቴንሽን ትኩረቴ ማ ላይ ነው እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ ሐሴት አደርጋለሁ ጌታ አምላኬ ኃይሌ ነው እግሮቼ እንደዋላ ግን ያጠነክራል በከፍታ ላይ ሃሌሉያ ሃሌሉያ ስለዚህ የእግዚአብሔር ኃይል በዚህ ይመጣል መጽሐፍ ቅዱስ በመዝሙር 3 ላይ ሲናገር እንደዚህ አለ ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼም ሁሉ የተቀደሰ ስሙን ባርኩ ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውን ምን አትበይ አትርሺ ኃጢአትሽን ምን ያለ ይቅር ያለ ደዌሽን ምን ያለ የፈወሰ ሕይወትሽን ከጥፋት የከለለ በምሕረትና በቸርነቱ የጠበቀሽ ጎልማሳነትሽን እንደ ንዝር የሚያድስ እሱ ነውና ነፍሴ ሆይ እግዚአብሔርን ባርኪ ነፍሴ ሆይ እግዚአብሔርን ባርኪ ባለንም ነፍሴ ሆይ እግዚአብሔርን ባርኪ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክም ሐሴት አደርጋለሁ ጌታ አምላኬ ኃይሌ ነው እግሮቼን እንደዋላ ግን ያጠነክራል በከፍታ ላይ ያስኬደኛል እንደ
Hallelujah.